ሰላም ጤና ይስጥልኝ። ከምን ጊዜ ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና፣ በአፋር በኩል ጦርነቱ እንዳልቆመ የክልሉ መንግስት አስታወቀ። የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እንዲካሄድ መወሰኑን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ሚስተር ጃክ ማና አቶ ኤርሚያስ አመልጋ በጋራ ስራ ሊጀምሩ ነው። ታዋቂው ኮሜዲያን ከመኪና አደጋ ተረፈ። ወይዬ እንዴት ነህ? እንኳን እግዚአብሔር አተረፈ። ምንድን ነው የተፈጠረው? መንገድ ሲሻገር እባክህ ያላየኝ መኪና መታኝ። በአፋር በኩል ጦርነቱ እንዳልቆመ የክልሉ መንግስት በመግለጫው አስታወቀ። የአፋር ብሔራዊ ክልላዊ መንግስት ህወሓት በሰላም ወዳዱ የአፋር ህዝብ ላይ በድጋሚ እያካሄደ ያለውን የዘር ማጥፋት ጭፍጨፋ በአስቸኳይ ማቆም አለበት ሲል አስጠነቀቀ። ክልሉ አሸባሪው ህወሓት በኩልበቲ ረሱ ዞን 2 በአባላ በኩል ከታህሳስ 10 ቀን 2014 ዓ.ም ጀምሮ በከፈተው አዲስ ግንባር በተከታታይ እየተኮሰ ባለው ከባድ መሳሪያ ንጹሐን ዜጎችን መጨፍጨፉን ቀጥሏል ብሏል። ጨምሮም የትግራይን ህዝብ ከሁሉም ኢትዮጵያውያን ጋር ለማናከስ ቆርጦ የተነሳው አሸባሪው ህወሓት በትግራይ ክልል አዋሳኝ በሆነው በዚህ አካባቢ የትግራይን ህዝብ ከጎረቤቱ ጋር በማናከስ ጉርብትና እንዲሻክርና የራሱን ዕድሜ ለማራዘም የአፋርና ትግራይ ጎረቤት ህዝቦችን እያናከሰ ይገኛል ሲል አስታውቋል። ጎረቤታሞች በሰላም ውለው እንዳያድሩ ትልቅ ጥረት በማድረግ ላይ ነው። የትግራይ ህዝብ ይህንን የጁንታውን እብደት ሊቃወም ይገባል ያለው የአፋር ክልል መግለጫ፣ ቡድኑ በንጹሐን የአፋር ህዝብ ላይ በተለይም በኪልበቲ ረሱ ዞን አብዓላና መጋሌ በኩል የከፈተውን ጦርነት በጥብቅ ሊወገዝ ይገባል ብሏል። ህወሓት በከባድ መሳሪያ ንጹሐንን የመግደልና የመጨፍጨፍ ተግባሩን አሁንም አላቆመም። በአፋር በኩል ጦርነቱ አልቆመም። ንጹሐን ሴት ህጻናትና አዛውንት አሁንም ሰለባ እየሆኑ ነው ሲል የገለጸው የአፋር ክልል የዓለም ማህበረሰብ የህወሓትን ድርጊት እንዲያወግዝ ጥሪ አቅርቧል። ህወሓት በሚቆጣጠረው የትግራይ ቲቪ በኩል ባሰማው መግለጫ የአፋር ልዩ ኃይል በህዝባችን ላይ ተከታታይ ግፎችና ጭፍጨፋዎችን እየፈጸመ ሰንብቷል ሲል ከሷል። የምንጊዜ ሚዲያ የዜና ዝግጅት ክፍል በትናንትናው ዕለት ባቀረበው መሰናዶ በራያ ግንባር ጦርነት በድጋሚ ስለመቀስቀሱ መዘገባችን ይታወሳል። የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እንዲካሄድ መወሰኑን ጠቅላይ ሚኒስትር አብይ አህመድ አስታወቁ። የአፍሪካ ህብረት አባል ሀገራት መሪዎች ጉባኤ በአዲስ አበባ እንዲካሄድ መወሰኑን ጠቅላይ ሚኒስትር አብይ አህመድ አስታወቁ። የአፍሪካ ህብረት አባል ሀገራት ተስማምተው የህብረቱ ጉባኤ በአዲስ አበባ እንዲደረግ መወሰናቸው በኢትዮጵያ ህዝብ ስም ምስጋናዬን አቀርባለሁ ብለዋል። የኮሮናን መስፋፋትና ወቅታዊ የጸጥታ ሁኔታን እንደ ምክንያት በማንሳት የአፍሪካ ህብረት አባል ሀገራት መሪዎች ጉባኤ በአዲስ አበባ እንዳይካሄድ እንቅስቃሴ ሲያደርጉ በነበሩ አካላት ኢትዮጵያ አዝና እንደነበርም ጠቅላይ ሚኒስትሩ አስታውቀዋል። በዓመት ሁለት ጊዜ ከሚደረጉት የአፍሪካ ህብረት አባል ሀገራት መሪዎች ጉባኤ መካከል በኮሮና ምክንያት ተቋርጦ የነበረው የመጀመሪያው ጉባኤ ከሶስት ዓመታት በኋላ ዳግም በአዲስ አበባ እንዲካሄድ ከሌሎች የአፍሪካ ሀገራትና የአፍሪካ ህብረት ኮሚሽን ጋር በመሆን መንግስት ልዩ የዲፕሎማሲ ጥረቶችን ሲያደርግ መቆየቱን ገልጸዋል። ኢትዮጵያ የአፍሪካዊነትን ጉዳይ እንደ መጀመሪያ አጀንዳዋ እንጂ እንደ ሁለተኛ አድርጋ ወስዳው እንደማታውቅ ልገልጽላችሁ እወዳለሁ ያሉት ጠቅላይ ሚኒስትሩ የዚህ ዘመን መሪዎችም ይህንን ተገንዝበው አጋርነታቸውን በሚያሳይ መልኩ የህብረቱን ጉባኤ በአካል እዚህ ለማከናወን ያሳለፉትን ውሳኔ ኢትዮጵያ ታደንቃለች ብለዋል። ጠቅላይ ሚኒስትሩ ለኢትዮጵያውያን ባስተላለፉት መልእክትም ጉባኤውን ለማከናወን የቀረን ሁለት ሳምንት ነው። በዚህ ጊዜ ውስጥ አስፈላጊውን ቅድመ ዝግጅት አድርገን ጉባኤውን ማሳካት አለብን። የጉባኤው በአዲስ አበባ ማካሄድ ትርጉሙ ብዙ ነው። ሰላማችንና ደህንነታችንን የምንመሰክርበት፣ ለአፍሪካ ጉዳዮች ያለንን አቋም በድጋሚ የምናስመሰክርበት፣ የኢትዮጵያን መልካም ሁኔታ ለአፍሪካውያን ወገኖቻችን በተግባር የምናሳይበት፣ ከዚህም አልፎ ኢኮኖሚያዊ ጥቅም የምናገኝበት ጉባኤ ነው ሲሉ በማጠቃለያቸው ላይ ገልጸዋል። ሚስተር ጃክ ማና አቶ ኤርሚያስ አመልጋ በጋራ ስራ ሊጀምሩ መሆኑ ተሰማ።
የኢትዮጵያን የበይነ መረብ ግብይት ከስሩ ይቀይራል ተብሎ የሚጠበቀው የአሊባባና የአቶ ኤርሚያስ አመልጋ አዲስ ኩባንያ የኤሌክትሮኒክስ ግብይት በሚቀጥሉት 6 ወራት ውስጥ ወደ ትግበራ ሊገባ መሆኑ ታወቀ። በታዋቂው የቻይና ኩባንያ አሊባባ ባለቤት ሚስተር ጃክማና በኢትዮጵያዊው የስራ ሀሳብ አመንጪ አቶ ኤርሚያስ አመልጋ ትብብር እየተቋቋመ ያለው አዲሱ የኢኮሜርስ ቴክኖሎጂ ከሁለቱ የተውጣጣ ጥምር ስም እንደሚሰጠው ለማወቅ ተችሏል። ሪፖርተር እንደዘገበው ድርጅቱ በበይነ መረብ ቴክኖሎጂ ላይ ሁሉንም በኢትዮጵያ የሚገኙ የግብይት ምርቶች መገኛ ዋጋ የሚያሳውቅ መሆኑንና የበይነ መረብ ግዢ ትዕዛዝ፣ የዲጂታል ክፍያና የአቅርቦት አገልግሎትን ያስችላል ተብሏል። አዲሱ ድርጅት የአቅርቦት አገልግሎቱን ሎሺ ኤክስፕረስ ለመስጠት በስምምነት ላይ መድረሱም ተረጋግጧል። አቶ ኤርሚያስ ወደ ትግበራ ለመግባት ቀጣይ 6 ወራት ያስፈልገናል፣ በውጭ ምንዛሬ እጥረት ምክንያት የዘገዩብን ስራዎች አሉ ሲሉ ተናግረዋል። በተመሳሳይ የንግድና ቀጠናዊ ትስስር ሚኒስትርም በኢትዮጵያ ያሉ ቻይናውያንን ያገለግላል የተባለ አገልግሎት ሊጀምር መሆኑ ታውቋል። በኮቪድ-19ና ብሔራዊ ባንክ የወረቀት ገንዘብ ዝውውርን ለመቀነስ በወሰዳቸው እርምጃዎች ምክንያት የበይነ መረብ ግብይት ፍላጎት እያደገ መምጣቱና መንግስት የቴሌኮም ዘርፉን ለውድድር መክፈቱ አጠቃላይ የዲጂታል ሽግግር ለውጡን እያፋጠነው መሆኑ ተነግሯል። በአሁኑ ጊዜ የኢኖቬሽንና ቴክኖሎጂ ሚኒስቴር የሕግ ክፍተቶችን ይሞላል ተብሎ የሚጠበቀውን የኤሌክትሮኒክስ ግብይት ደንብ አጠናቋል። በተመሳሳይ የገቢዎች ሚኒስቴርም የኤሌክትሮኒክስ ደረሰኝ ለማተም የሚያስችል ቴክኖሎጂ እያስገባ መሆኑ ታውቋል። በአሁኑ ጊዜ በኢትዮጵያ የኢኮሜርስ ድርጅቶች ቁጥር 30 እንደሚሆን ከዜናው ጋር የወጣው ጥቆማ ያመለክታል። ታዋቂው ኮሜዲያን ከመኪና አደጋ ታረፈ። ታዋቂው ኮሜዲያን ደረጀ ኃይሌ የመኪና አደጋ ያጋጠመው መንገድ በመሻገር ላይ ያለ መሆኑን ከምንጊዜ ሚዲያ ጋር ባደረገው አጭር ቆይታ ገልጿል። ኮሜዲያኑ ሕክምና እየተከታተለና በመልካም ጤንነት ላይ መሆኑን አክሎ አስታውቋል። ተርዳሬ እንኳን እግዚአብሔር አተረፈ። ምንድን ነው የተፈጠረው? መንገድ ሲሻገር ያላየ መኪና መታኝ። ተረፍኩ። እንዴት ነው አሁን? እግዚአብሔር ይመስገን። አሁን በቃ ግራ እጅ ትከሻው ተሰባብሮ ነበር፣ ያው ብረት ገብቷል። የራስ ቀሌም ተሰብሮ ደም ተፈሶ ነበር። ከአንድ ላይ አድርገውታል። በቃ ጥሩ ነኝ አለኝ። በእግር እየተሻገር ወደ መኪና አላየኝም አጋጣሚ። ምን አሉ የህክምና ሰዎች? ህክምና በቃ በደንብ እየተከታተልኩ ነው፣ ሁሉ ነገር ጥሩ ነው ያለ። ዛሬ ድሬሲንግ ነበር ቆስል የሚለወጥ ተነጎዲያም አለ። ከዛ በ19 በሽቡ ይነሳል። ከዛ በቃ ዘበኛ ንት ይቀጥላል። ጥሩ ነው ያለው። መትረፍህን ግለጽላቸው አንተ ራስህ እስኪ። እግዚአብሔር ይመስገን ሁሉ ነገር ሰላም ነው። እግዚአብሔር ጸጋ ተርፍ ያለውም እግዚአብሔር ሁሉን ነገር አሳምሮታል። ህክምና ሰዎችም ዳኑ ነው። ዶክተር ኤልያስ ዳኑ አራት ያሉ በደንብ ተንከባክቦኝ ጥሩ ሁኔታ ላይ ያለሁትም እግዚአብሔር ይመስገን። መላው ቤተሰቤም ወዳጅ ዘመዶች ሁሉም ጥሩ ላይ ያሉት ጓደኞችም አጋሮችም እና እግዚአብሔር ይመስገን። ዋናው እንኳን ተረፍክ ደርዬ። እንኳን እግዚአብሔር አተረፈ። እግዚአብሔር ጨርሶ ይማረ። እሺ እሺ ድርዬ፣ መልካም ጊዜ። እሺ ወንድሜ፣ እሺ ቻው። እሺ የጥር 8 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ሰላም ዋሉ።